ሰላም ናችሁ? እንዴት ናችሁ? ሰላም ነው? ባላደረው ባላለው ማን ነው ስሙት? እኔ በቀለች። ኦኬ ሰላም ነው? ልጆችዎት ናቸው? አረ ልጅ ናቸው። የልጅ ናቸው? አ ልጅ ነው ማለት። ኦኬ ልጆትስ? አ ምን አሉ? አሁን ሁለቱ ብቻ ነው ልጅ የሚያሳድጉት? አንድ አለ። ኦኬ ሌላ አሉ? ምንድን ነው የሚሰሩት እርሶ? ምን እየለመንኩ እያየሁ ሰራለሁ። ስራ የለውትም? የት ነው የሚኖሩት? 44 ተከራይተው ነው የሚኖሩት? እኔ ባላደራው እባላለሁ። ቀደም እንደነገርኩት ሰዎች ለእናቶች ለአባቶች አደራ አድርስ እያሉ ይልኩኛል። እና ዛሬም ለእርሶ አደራ ላደርስ ነው የመጣሁት። ፍቅረ ማርያም የሚባል ወንድማችን ነው። እቺን ገንዘብ ለእርሶ ልኮልታል። 3000 ብር ነች። እሺ እሱን ይመርቁልኝ። አሜን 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 አሜን። እሱ ብዙ ይገኛል። እሱ ሁሉን ነገር ይስጣል። አሜን አሜን። ከዚህ በላይ ግን ለእሱ አሰረት ብላለሁ ለፈጣሪ። እሺ እሺ አደርሳለሁ። ደስ አላችሁ? ሚጣ ትምህርት ትማራላችሁ? ስንተኛ ክፍል ነሽ? አንቺስ አትማርም? እሷ የት ነው የምትማሪው? ኦኬ ስልክ ቁጥር አሉት? የት አገኘታለሁ ድጋሜ ብመጣ? አይ ድንገት ሰዎች አሁን ቪዲዮ እየቀረጽኩት ነው። ይሄንን ቪዲዮ አይተው እርሶ መርዳት ከፈለጉ ሰዎች ድንገት ወደዚህ ብመጣ አገኘታለሁ። አላቅም ቀኑ ድንገት ነው። ምናልባት ከመጣው በጣም አመሰግናለሁ። እንዳይወስድቦት ወደ ቤት ይግቡ ማማ። እሺ ደህና ሁኑ። ቻው እወዳቸዋለሁ። እሺ ሚጣ